ብሩክ ምን ይያያል? ጀምረናል ባይ ዘ ወይ ሪኮርድ ተደረገ ነው? አዎ ብሉፐር ምንድን ነው የምንጠጣው? ሀ ገምቱ ኤክሴር እንኳን ደህና መጣችሁ። ለማንኛውም እንኳን ደህና ቆያችሁ። ብሩክ ደህና ቆያችሁ። አዲስ ለሆናችሁ እኔ ብሩክ እባላለሁ። ከካሜራ ጀርባ ያለሁት አንድ ቀን ከካሜራ ፊት ይመጣ ይሆናል። አዎ ዳይሬክተር እንግዲህ ሁሌ ከካሜራ ጀርባ ይከብዳል አይደል? ይከብዳል። እኛም ደግሞ የዳይሬክተርነት ሮል ብናየው ደስ ይለኛል። በጣም ያን ኤክስፒሪየንስ ማግኘት አለብን። አዎ አዎ ገና ፎቶ ዳይሬክተር ሊሰጡን አልፈልጉ መሰለኝ። ቦታ አድርጎ ኦዲየንሶቻችን ይታያታ የሚለውን ነገር አዎ ኤደን ፓርት እንቆርጣለን። እና እንዶም አይቆረጥም ይሄ ፓርት ይገባል። ሰዎች እንትን አይመስሉም? ሰዎች ግን የሆነ ለምሳሌ አንዳንዴ ብዙ ላይክ ያለው ነገር ስታገኝ ዝም ብለ ላይክ ታረጋለ። እኔ ላይክ ማድረግባቸው ምክንያቶች አሉ። ያ አንተ ነገር አብዛኛው ሰው ነው ማለት ዝም ብሎ ብዙ ላይክ ያለው ነገር ካለ ዝም ብሎ ላይክ ያለው ብዙ ኮሜንት ያለበት እንት ላይ ዝም ብለ ኮሜንት አያ ምንም ኢንፑት ባይኖር ያ ሌላ ሰው ስላደረገው ከዛ ትንሽ ሰብስክራይበር ኦር ትንሽ ላይክ ያለው ቪዲዮ ዩ ዶንት ኢቭን ቦዘር ስዌፕ ዳትስ ሂዩማን ሳይኮሎጂ ኮድ ሚገርሙ ፓርት እኮ አሁን ስለዚህ የኛ ቻናል ላይ አሁን ባደርገው ፒፕል ላይክ ሰዎች ትንሽ ሰው ነው ያለው ሪያልፋል ማንንም ይላል ማንንም ይባል አለ። ሰብስክራይበሩ ላይ ሳይሆን ፎከስ ማድረግ ያለባቸው ኮንቴንቱ ላይ። ኮንቴንቱ ተመቸ አልተመቸም ሌላ ሰው ሰብስክራይብ ስላደረገው አይደለም ሰብስክራይብ ማድረግ ያለበት። ለዛ ነው ሶሻል ፕሩፍ ይፈልጋል ብዙ ሰው። ያ ጸድቋል አልጸደቀም ምናምን ይሄ ነገር ሁሉም ሰው አክሴፕት ካደረገው ስንት ሰው እየተከተለው ይችላል ብሎ ነው የሚያስበው። እንደዛ ስለሆነ አሁን ለእናንተ ስንል ነው በአጠቃላይ ሃይድ ያደረግ ነው ማለት ነው በራሳችሁ መወሰን እንድትችሉ ሰብስክራይበር እና ይታይ የምትሉ ደግሞ ቮት አድርጉ። yes ብዙ ነገር ላይ ቮት ይተደረገ ነው። ዋናው ግን የመጀመሪያው ላይ ነው የመጀመሪያው ዳይሬክተራችን ከካሜራ ፊት ይምጣ ወይ አይምጣ። እኔ ምልግን አሁን ስመጣ የሆነ የታከለ ፍቅ እና የሚባሉ እንዳቃቸዋል በየቦታው ይሻራ ምናም ተወጥረው የሆነ አሁን የጀመሩት ማለት ነው። እኔ አርከበሱ ቀያሉ ነበርማ አርከበሱ ማሊላ ናቸው እነሱ ሌላ ቆርቆሮ ነበሩና አሁን በሸራ ምናምን ነውና ወደ ኋላ ነው እድገቱ። ምን ታስባለ? አረተ እኔ ማስበው የሆነ ሰው ሐሳብ ሲያመጣ የነሱ ሱቅ እየተባለ የሚጠራው ነገር ደስ አይለኝም። ገብቷላ? አይ ሚን ሐሳቡ እኮ አዲስ አይደለም። አዎ አይደለም ግን ለራሱ ማርኬት ማረጋ ያረጋ ይጠቀማል። ታከለም እንደዛ አረቀው? አይ ሰው መሰለኝ ታከለ ሰውን ሰው ስላስለመደው ነው እንደዛ አረቀው። አይ አይ ዶንት ፊል መስለኛል። አሁን ታከለም ሆነ መቼም ታከለ ሱቁ በሉት ብሎ አረቀው። አይ ያንን ትሬንድ ታሽ ጀምረውና ከዛ በኋላ ፒሶች ፒሶፕ ያረጉ። ቤዚክሊ ለካ አይ ቲንክ የተባለ ያለው ከሊ ከንቲባ ያለ የተሰሩ ሱቆች ለማለት ነው። ግን አይ ላይክ ዲ አይዲያ ለምን እንደሆነ ታቃለ? አፎርድ የሚያደርግ ሰው አለ እዛ ሌቭል ላይ ያለና ልክ ሱቅንም ተከራይቶ ለመስራት እንትን ያስፈልጋል። ጉሊት ለምሳሌ አሁን በትንሽ ያደረጉ የሚሸጡ ሰዎች ምናምን አሉ አይደል? ያን የሚጠቀሙ ሰዎች አሉ አይደል? ያን ሲስተም ፋሲሊቴት ማድረግ አለብን። ከዛ እነሱንም ደግሞ ታክስ ማድረግ ከፈለክ መጀመሪያ የሆነ ግን በተሻለ መልኩ ያንን ማድረግ አይቻልም ወይ? ዋጋ ይጨምራል። ከተማውን ገጽታ በሚያስጠላ መልኩ ዋጋ ይጨምራል። በሸራ ስትሰራና በቆርቆሮ ስትሰራ እንዳለ እሱን ልክነ ዋጋው ይጨምራል። ግን የሆነ መግባት ያለበት ቫሪየብል እሱ ብቻ አይመስለኝም። ዋጋ ከመጨመርና ከመትን ከማለት ብቻ አይደለም መታሰብ ያለበት። ፈጣን የሆነ አማራጭ ለመስጠት ተብሎ የሚሰሩ ነገሮች ናቸው እንጂ ቴምፖራሪ ፊክስ ነው። ጊዜያዊ ተብሎ ነው እንጂ የከተማውን ፕላን ታሳቢ ያደረገ ምናምን አይደለም። ከተማ ፕላን አሁን አገልግሎት ምክንያቱም ለምሳሌ አንዳንድ ሰፈሮች አይተህ ከሆነ እኔ የሚጨንቁኝ ሰፈሮች አሉ በጣም ብዙ ጉሊት ከመኖራቸው የተነሳ በዛ በኩል ሳልፍ የሚጨንቁኝ ሰፈሮች አሉ። እና ደስ አይልም እንደዛ ሲሆን የሆነ አፎርድ የሚያደርገው እሱ ግን አብዛኛው እሱ ነው። አይ እኔ ጥሩ አይደለም ዋጋውን አስተካክሎ እኮ መንግስት እኮ ድጎማ አድርጎ ሰብሲዳይዝ አድርጎ ምናምን ብዙ ነገሮች ማድረግ ይችላል። የምር ለመጥቀም ስኮን ብር ያለው ሀገር ላይ ማለት አይ ዶንት ኖ የሆነ ይሄንን ለመስራት ያን ያህል የሆነ ትልቅ በጀት ነገር ያስፈልገው የሆነ ህንጻ ሰርቶ ምናምን ለእያንዳንዱ እኮ ያስረክብ ማለት አይደለም እኮ አይደለ። ግን ሸራ ከመወጠር የተሻለ ሶሉሽን በእርግጠኝነት ሊኖር ይችላል። አንድ ትልቅ ሸራ የተወጠረው እኮ ለሰዎች ተብሎ ሳይሆን ኦሬዲ እዛ ቦታ ላይ
የሸጡ የነበሩ ሰዎች አሉ። ግን ላይክ የሚሸጡ የነበሩ ዝም ብለ የሆነ ነገር አንጥፈው የሸራ ነገር አንጥፈው ምናምን እሱ ላይ ቃቸውን አድርገው በዛ በኩል ነበር የሸጡ የነበሩ እና ያንን ትንሽ አንድ ሌቭል ከፍ እናደርገው ተብሎ ነው። ነው ማለት ከበፊቱ የተሻለ ይመስለኛል። እንደውም በውበት ደረጃ ምን ገልጾ ከሆነ ከበፊቱ የተሻለ ይመስለኛል። አው ስለ በሆነ ሌቭል ኩስታ ዛጋ ሰዎቹ ነጋዴዎቹ ተጠቅመዋል በጣም በዚህ ህብረተሰቡም በጣም ተጠቅመዋል። ግን ያው at the end of the day perfect ሆነ ነገር ልታመጣችልም አይደለ የትኛውን ነው ማስቀደም ያለብኝ ብለ ነው የምታስበው? እንደ ኢትዮጵያ አይነት ሀገር ደግሞ ፕሬዚደንት መውሰድ ያለበት ነገር ስራ ፈጠራ ነው እና ሰዎችን ማለት በአጠቃላይ ከድህነት መውጣት ነው። ስለዚህ የሆነ ኤስቴቲክ የሆኑ ነገሮች ብዙ አስገዳጅ ሊሆኑ ይችላሉ። እና ከዛ አንጻር አይገስ ሸራው መሆኑ ጥሩ ነው ልትል ትችላለህ። ያ ግን ከአሁን እሱን ያስፈልገው ፎሎ አፕ በትክክል መከታተል ያስፈልጋል። መደራጀታቸውም አንድ ነገር ነው። ለምሳሌ የሆነ ሜክሲኮ ላይክ መገናኛ ጋር ተከሆነ ብዙ ሰዎች ፖሊስ ያባረራቸው ምናምን ይሰሩ አሉ። እንደዛ ከመሆን በሸራ መሆኑ አንድ ስቴፕ አፕ ነው። ያ ፖሊስ የሚያባራቸው ምክንያት እኮ ግብር ስለማይከፍሉ መሰለኝ። ኮ አሁን በሸራ ሲሆኑ at least የሆነ መንግስት ሪኮግኒሽን እየሰጣቸው ነው። ስለዚህ ሪኮግኒሽን ከተሰጠ ደግሞ አይ ዶንት ኖ ታክሲ ይከፍሉ አይከፍሉ አላውቅም፣ ግን አሁን ይከፍላሉ I think so። ማለት ግን እንደዛ ማቆነ ሸራው ቀርቶባቸው እንደበፊት ቢነግዱ ይሻል ነበር። አይ ከፖሊስ መሯሯጥ ይሻላል የተወሰነ ብዙ ብር የሚከፍሉ አይመስለኝም። ፖሊስ ቢፈቅድላቸው እኮ አይሯሯጡም እኮ መንግስት ቢፈቅድላቸው እኮ መንገድ ላይ መሆኑ እኮ ነው ችግሩ። ላይክ ይዘጋል መንገድ ምናምን እንዴ መገናኛ ትናንትና አንዱም ያዩት ዜና እንትን ነበር አዲስ አበባ ውስጥ ይሄ ፍቃድ ያልተሰጣቸው ባዛሮች ዝም ብሎ ሸራ ያወጡና ማር ጠጅ ቆዳ ፕሮዳክትስ ምናምን ብሎ ሙዚቃ በስፒከር ከፍተው ቴክኒካሊ ፍቃድ አላገኙምና ከዛ ግን ላይ የሆነ በጣም ቦልድ ስለሆነ ያደረጉት ነገር ማንንም አያራሩታቸውም በዱላ አይደለ አይገምትም አሰ አይገምትም ባዛር ብለ ለነገ ስለ ይሄን የሚያከሽራው ወጥራ በጣም ያስቀው ነገር ደፋይልም ግን ለካውን የዘንድሮ ሌባ ሱፍ አርጎ ነው የሚሰርቅ እንደሚባል ያ ቀደም ያልኩ ይሄንን ነው አያ ሰዎች የሆነ በሶሳይቲው የሚቀበለው ነገር ብለው ያዩትን ልክ ቅድም ብዙ ላይክ ያለው ነገር ብለው ላይክ እንደምታደርገው ይሄኛው ቦልድ የሆነ ነገር ስታይ መቼም እንደዚህ አይደፍርም ብለህ አንተና አትጠራጠር አይ እንደዚህ ማያደርግም እናም ብለህ ነው የምታልፍ። ፖሊሱም ሄዶ ቢጠይቅ አይ ራሴን ነው ማዋረደው እናም ነገር ብሎ ነው ማለት አይ ጠይቅም ዝም ብሎ ያልፋል። በቃ እዛ ጋር ቁጭ ያለው ልጅ በዱላ አሯሩጥ አንተ እዚህ ምን ትሰራለህ እነሱን አትይም እዚህ ጋር ተደራጅተው ይሰሩትን ብለህ ይሄ በጣም አያሳዝንህም? ግን ማለት አሁን ኢትዮጵያ ውስጥ ብቻ ሳይሆን የትም ሀገር ታክስ ምናምን የሚባሉ ነገሮችን አፌክት የሚያደርገው ከላይ ያለውን ደ ቶፕ 1% ምናምን አይደለም ገብቷል። አሁን እዚህ ሀገር በጣም በብዙ ሚሊዮን ብር የሚንቀሳቀሱ ሰዎች ታክስ ላይ እንዴት አድርገው በጣም ትንሽ እንደሚከፍሉ ያውቃሉ። እነሱን ግን ማንንም ያባራቸው የለም ህግ ወረድ ይፈቅዶላቸው እንደዛ ያደርጉ ነው። እነሱኮ ሊጋል ሆነ በቃ ህግን በማይጥስ ያ ሊጋል የሆነው እኮ በቃ ኢን ፌቨር ኦፍ them ስለሆነ ሊጋል ነው። ሊጋል ነው ግን ሊጋል መሆኑ እኮ ለክ ወጪ ስለወጡ ነው እነሱ ማለት አው ልክ ነው እኮ አሴት አኳየር በማድረግ ምናምን እንደተገሙ በወረቀት ስታስበው እንደዛ መሆኑ ልክ ነው። ግን ደግሞ እንዴት ነው እነሱም ለነሱ ያ ነገር ሊጋል ሆኖላቸው በእንደዚህ መልኩ የሆነ ታክስን አቮይድ ማድረግ ማለት ነው ሊጋል በሆነ መልኩ። በሌላ በኩል ደግሞ ስታዩ በጣም የሆነ የዛችኛዋን ቀን ብቻ ሽያጭን የሚጠብቀን ሰው ደግሞ እንደዛ ስታስጨንቅ በታክስ ምናምን ስትል ፌር አይደለም ገብቷላ እንደ በሞራሊ ስትመለከተው ማለት ነው። በቢዝነስ ወይ በካፒታሊዝም ስታየው ምንም ይሄ ትክክለኛ ነገር ነው ብለ ነው የምታስበው። ግን እንደ ሰው ልጅ ብለን ኮንሲደር ካደረግነው ግን it's not fair ሰዎች አው እነሱ ነው ላይክ መንግስት ሰራተኛ ነው በጣም ታክስ የምታስከፍለው ምናምን ኪሱ ሲገባ ብሩ ኦሬዲ ተቆርጦ ነው የሚገባው ነበር አይደለ? ግን ነጋዴው በመቶ ሚሊዮኖች ምናምን ነገር ያንቀሳቀሰ ከፈለው ወር በጣም ተታስክ ብልቱን ትችላለች። ያም ደግሞ ህጉ ፈቅዶለት ነው በጣም ያስቀው ነገር ማለት ነው። ያ ይሄ ትንሽ ውስብስብ የሆነ ችግር ነው። ሲስተሙ ነው በጣም ሲስተም የትኛውም ሀገር ያለ ነው ኢትዮጵያ ውስጥ ሳይሆን ላይክ ሁሉም ሀገር ላይ ያለ ነገር ነው። እንደውም ሌሎቹ ጋር የሚብስ ነው ይመስለኝ። ፌር እንዲሆን መጠበቅም የለም። አማዞን ስንት ነበር የከፈለው? ፌደራል ኢንካም ታክስ 0 ከፍሏል አይሆነ ጊዜ የዛሬ 2 አመት ነው ነው እንግዲህ አስበው። አሁን ትሪሊየን ነው ማርኬት ካፑ በትሪሊየን ነው የሚቆጠር $0 ፌደራል ታክስ። አብዛኛው እንትኖች እኮ እንደዚህ ሃይቴክ ካምፓኒዎች
እንትን አላችሁ ላይክ ፋውንዴሽኖች ምናምን አላችሁ የሚረዱበትና ፕሪሚያሶርበት ከግራ ኪሳቸው አጥተው ወደ ቀኝ ካፍታ ይከቱታል። እዛ ደግሞ እንትን አይደረግ ፋውንዴሽን ነው ታክስ አይደረግ ዳታው ምናምን ሆነ ይሄ ኢኮኖሚ ላይ ያስነል ይሆነ አርትወርክ በ30 ሚሊዮን ይገዛል። እስማ የሆነ ኒውስ ነበር እንደውም ቅርብ ጊዜ ፌስቡክ ስንት ሚሊዮን ነው ሚሊዮን ብር ብቻ ዶኔት አደረገ ተብሎ ከዛ ዶኔት ያደረገበት ፋውንዴሽን ግን የፌስቡክ ነው። ኦፍ ኮርስ this is it እኮ በቃ እና it's funny ሄድ የምታረገው ማነች ምን የዶኔሽን ካምፓኒ የቻሪቲው ፕሮባብሊ አለቃ ያው ባለቤቱ ምናምን ባለቤቱ ምናምን ልክ እንደ ጌትስ ምናምን ጌትስ ፋውንዴሽን ይልቅ እኔ አንድ ነገር ልጠይቃችሁ ስለ ከንትኑ ስለ ታከለ ሱቆች ታንወጣ እሺ እና ስለ ከጉሊቱ ምናምን ታንወጣ አሁን ምን ኖቲስ አደርጋለሁ መሰላው ገበያ ውስጥ ምናምን ስትሄድ ሱቅ አሁን ሄደ አትከራከርም ሙል ገብታ አትከራከርም ነው ኢቭን ዋጋው ፊክስድ ባይሆንም አትከራከርም የሆነ ቃ ስትገዛ ሱፐርማርኬት ገብተ ፊክስድ ነው ዋጋው አትከራከርም እኔ አፎርድ ማድረግ የማይችሉት ሰዎች አይደለም የመግዛት አቅም የሌላቸው አይደለም የመግዛት አቅም ኖሯቸው ገበያ የሚወርዱ ጉሊት የሚሄዱ ሰዎች ጉሊት ከመትሸጡ አሴት ጋር በቃ ላይክ 15 ደቂቃ ምናምን ቆመው ቀንሽ አንድ ብር ምናምን ብለው ባህላችንም ነው ግን ስለ ነበር ቆመው ማለት ጉሊት ሻጫውም ያለ መከረክሩን ልትፈልጉት እረዳለሁ። ለምሳሌ መግዛት የማይችል ሰው ቢከራከር ኢኮኖሚው ላይ ያለ ሰው ነው ብዙ ጊዜ እዛ ጋር ሊሄድ የሚችለው ኦር አቨሬጅ የሆነ ሰው ቢሄድና ቢከራከር ችግር የለውም እሱም አፎርድ ስለማያደርግ ነው ኢኳል እንት ነው እዚህ ጋር ያላችሁ ግን አፎርድ ማድረግ የሚችሉ ሰዎች ድንገት ገበያ ከገቡ ጉሊት ከገቡ ምናምን በቃው ገባቸውን ይዘው ይከራከር እና ግራ ይገባኛል ምንድነው የሚሰሩት ወይስ ጉሊት ላይ ፊክስድ ብለ መለጠፋለ ናይ እርግጠኛ ነኝ የጉሊት የጉሊቶቹ ሰዎች ዋጋ ፊክስድ ነው ብለው ቢለጥፉ አይከራከር ዝም ብሎ አንስተው ገዝተው ይላል ልክ ሱፐርማርኬት እንደምገዛው ግን ፊክስድ ነው ካሉ ግን ዋጋው ሪዝነብል መሆን አለበት ጉሊት ሄደኮ አንተ ኤክስፔክት የምታደርገው ዋጋ አለ ከዛ በጣም የተጋነነ ሲሆን ሱፐርማርኬት ካለውና ግን ካለው ቺፕ ነው ግን ደግሞ ይሄንን ኮንሲደር ማድረግ አለበት እዛ ጋ ኪራይ እየከፈሉ አይደለም አንተ ገዢ ነህኩ አዎ አይ በዛም ልክ መቀነስ አለበት ነው ማለት ገባ አሁን ሱፐርማርኬት ሞልስ ምናምን እንትን የሚሉት እኮ በጣም ብዙ ብር ነው የሚከፍሉት ኪራይ ምናምን ስለዚህ ዋጋው ይጨምራል ዳስ ነው ዩ ፕሮብለም ያንተ ችግር አይደለም አንተ ገዢ ነው እኔንም አፌክት ያደርገኛል አንተ ገዢ አው እኮ ምልኮ ገባ አሁን እነሱ ሱንሱን ኮንሲደር አድርገው ጨምሩ አይደል እና ሄደት ገዛለ ከዛ ሳትከራከር ዘን እዚህ ስትመጣ ደግሞ ከዛ ያን ተከራከራለ የሆነ ፊክስድ ነው ምናምን የሚል ነገር ከሌለ በስተቀር ተከራከራለ አትከራከር አብዛኛው ሰው እንትና በጉሊት እንደሚከራከሩ ያክል አይከራከርም እርግጠኛው የሚነግረው ማለት ነው ዩርቴ ለምሳሌ አይ ጉሊት ስትከራከር ለሶስት ብር ምናምን እንዴ ታዲያ ለአንድ ብር ምናምን እዛ እኮ የሆነ 100 ብር ወይ 100 ብር ታስቀምጥ ለነገሩ ገና እዛ ሞሉ ስትገባ ራሱ የሆነ የሚሰጥ ፊሊንግ አለ ያ ባይብ ይቀየ ያ አፕታን ፊሊንግ እንደዛ ይስማሃል ከዛ ሻጫም ደሞ የሆነስ ደስ የምትል ልጅ ነው የምትሆነው ምናምን ይደብራል ይሄ ልጅ ብሩ ኪሱ ጠባብ ነው ብላ እንዳታስብ ትልና ብዛት ከራከረው ገብታልና ለምንድነው እንደዛም ያረጉት ይያልኩ ነበር ዋጋ ጥሪ ስላል ዋጋ ጥሪ ያለ እንዴ አረ ጉሊት ፊክስድ ያለ ነው ዋጋ ላይ እኔ ጉሊት ላይ ዋጋ ጥሪ ያለ አይመስለኝም ምክንያቱም 1 ኪሎ ሽንኩርት ወይም የሆነ መደብ ቲማቲም ምናምን ነው የምትገዛው መደብ ቲማቲም የምን ዋጋ ጥሪ ነው የምትገዛው ምን አንድ ብር ምናምን ፈርቅ ሊያዘብ ይሆናል ከፈላ አንድ ብር ፈልቅ ለአንድ ብር ነው ግን እኮ እኔኮ አለ መከራከሩ ሳይሆን የሆነ የሚከራከሩበት ዋጋ ያን ያህል እንትን የሚያመጣ አይደለም ዲፍረንስ የሚያመጣ አይደለም ያን ታክሲ አሁን እኮ የለም እኮ አይ የሁለት ብር ታክሲ አሁን አለ የለም ቀርቷል አይደለም 3 ብር ነው ሚኒመም ብር 50 አሁን ቀርቷል የለም የብር 50 መንገድ አለ አሁን 2 ብር ነው የምትሰጠው ሚኒመም አይ ቲንክ አስበውና እና ታክሲ ላይ አንድ ይሰጥና ሰው አንዴ ታክሲ ላይ ማርሰጠበት ምክንያት ምን መሰለህ እንዴ ጠብር ግፍ አድርጎ ገላምጡ ምናምን እንትን ይያለ ተጠጋ በዛ ጋ ተቀመጥ ምናምን ብሎ እንትን ብሎ ከዛ በኋላ ቲፕ መጠየቅ ይደብራል ቲፕ መጠየቅ ሳይሆን በቃ አንድ ብር የለኝም ምን ቢክ ፊልም አንተንቱ ለምሳሌ ቁጭ ይል ሌላ ሰው ሲሳደባ ያለው በጣም ብዙ እንትን አለባቸው ሆነ ወይ ክላሳቸውን ይጨምሩ እውነት ግን አንተ የነሱን ስራ አስበው ታቃለህ አንም ከሰው ሰው ጋር እንደሚጨቃጨቁ እኮ እሱ በቃ የሥራው ባህሪ ነው አሬ ራስህ ማዘጋጀት እንደዛ ነው የሥራው ባህሪ እንደሆነ ደግሞ እኛም
ትንሽ ደሞ አይ እኛ ደሞ ላይክ ተጠቃሚዎች ደሞ ሙሉ በሙሉ ያንን አንደርስታንድ ብናረጋቸው ሙሉ በሙሉ እነሱ ላይ ያደረኩት ሳይሆን ያ ግን ጻባይ ሌላቸው በጣም ብዙ አሉ። እኔ ቢሆን ማምኖ ነገር ምን ታቃለ የሆነ ይሰጠው ይመለስልሃል ነገር እና ታክሲ ውስጥ በተለያየ ወደ ቤት እየገባው ከሆነ ምናምን ባሁን ጊዜ አንድ ብር ይዤ ወደ ቤት ብገባ ጥቅም የለውም። ለነገም አጠቅመኝም ያቺ አንድ ብር ገብቷል መልሴ አሁን አንድ ብር ለብር ከሆነ ዛው ታክሲው ጋር ላስቀረው ይችላል ረዳቱን ያዘው ምናምን ገብቷል። ግን እኔ በዚህም ልክ ግን ማለት ነው አንዳንዴ ኪሴ ውስጥ ብሬ ካልበቀኝ ለረዳቱ በቃ ብር አላስኩም ይሄን ያህል ብቻ ነው ያለኝ ስላቸው ችግር የለውም ነው የሚሉ አይ ይረዳዋል ብዙ ረዳት እንደዛ ነው የሚሉ ምን እንደማስተካከለኝ አንዳንዴ ለረዳት ቲፕ መስጠት ፈልገ ታቃለ ግን ዊርድ ይሆንብህና በቃ ታጥጡ እኔ እንደዛ ወርዳለሁ ዊርድ ይሆንብኝና እንደገና ጨምረማ ሰጡም ወይ ከመልስ ላይ ያዘው ነገር ነው ካልክ ግን በቃ መስጠት ፈልጌ 5 ብር አውጥቻውን ቲፕ ነው ብዬ ብሰጠው አረ ዊርድ ነው ቢሆን ምናምን ትልና ትወርዳል እና ስለምዴንም ባ ኖ መለመድ አለበት ለመሰለ አሁን እነሱ ጸባይ ያስተካክላሉ አዎ አንድ እሱ ሰርቭ ከመያደርገህ በላይ ያው ምግብም ቢሆን አንዳንዴ ዌትረስ ውሃ ጠጥተህ ቲፕ ትተታይዳል አዎ ግን ታክሲ ውስጥ እሱ ሰርቭ ከመያደርገህ በላይ እሱ ወይ ማያደርገም ዌተሮች እንዴት ነው በሩን ከፍተው የሚዘጋው ራሱ ቢለመድ ጥሩ ነው ወይ ዮነች ባልከኒ ነገር ቢያስቀምጡ እንትን ቲፕ ማድረግ ያ ሰው ይስታል እንጂ በጣም ብር አይጨምር ዮነ በቃ እንትን ክሬት የተደረገ ነገር አለ ለታክሲ ረዳቶች ቲፕ አይሰጥም ካፌና ሬስቶራንት ውስጥ ግን ቲፕ ይሰጣል ኖ ይሄ መለመድ አለበት ነው ምክንያቱም አሁን አንተ ቀድም ያልከው እነሱም አሁን እንደዚህ ምንጭቅጭቅ የሚያደርጉት የሚያገኙት ገቢ ያን ያህል ስላልሆነ በዛም ልክ ደግሞ ሰውም ደግሞ እንደዛ ነው እንደዛው ነው ትሪት የሚያደርጋቸው አሁን ቲፕ የሚሰጥ ቢሆንና ቢለመድ ነው ጻባያቸውን ያስተካክላል ቲፑን ለማግኘት ሲል ጻባያውን ያስተካክላል እናትዬና አባዬና እዚህ ጋር ቁጭ ያለናን ብሎ እንትን ይላል ያባ በዛው እንደዚህም ሆኖ ግን ጥሩ ረዳቶች አሉ አሉ አንተ ግን ተጠጋለ ምን አሁን ለምሳሌ በተለይ በኮሮና ጊዜ እንግዲህ ትርፍ ተጭኖ ምን ጥሩ አይደለም አይደለ እጃችንን መታጠብ አለብን ራሳችንን መጠበቅ አለብን ርቀታችንን እንደዛ ሶስት አርገት ተጠጋ ስትባል ተጠጋለ ታክሲ ውስጥ እንደ ሰዓቱ ይለያል እንደ ሰዓት ረሻውር ላይ ከሆነ ተጠጋለ ተጠጋለ ሲጀመሩላ አልጠጋም ብትል ሌላ ታሪክ ውስጥ ተመገበ ብዙ ነገር ትነጋገራለህ ምናምን ግን እኔም እንዳንተ ነኝ ማለት መጠጋበት ጊዜ አለ ማለትጠጋበት ጊዜ አለ ገባ ማታ ላይ ምናምን ከሆነ በተለይ ልጠጋለሁ ከያቱም አንተም ትኩ ተጠግተ መገባበትም ጊዜ አለ ገባ አይደል እና ግን የሆነ ለራሱ ጥቅም ብቻ ታክሲ በመውላበት ትርፍ ጭኖ ለሚል ሲፈልግ እኔ ደስ አይለኝም ፐርሰናሊ ላልጠጋ እችላለሁ እና የዛሬ ቶፒካችን ምን ላይ ነበር ብዙ እንደናደረስተና በእንትን እንደምን አንጀምሮ በአንትርፕሪነርሺፕ በስራ ፈጠራ ከ18 ደቂቃ በኋላ ነው ቶፒኩ ተዝ የሚላችሁ አይ መጀመሪያ እኮ ነካክተው ነው ነበር በጉሊት በኩል ሲመጣ እኮ ነካክተው ነው ነበር የስራ ፈጠራ ልምዶች አንዱ እሱ ነው ኦፍ ኮርስ አንዱ እሱ ነው ስራ ግን ስራ መፍጠር የሚችሉ ፊልዶች እና የማይችሉ ፊልዶች አሉ ብራታስ መጀመሪያ ግን ከስራ ፈጠራ ሁሉም ስላይ መፍጠር ይችላል ምን ያህል ይከብዳል ይቀላል ነው አላ አንተ ለምሳሌ ኮንትራክተር ሉንካልክ የኮንትራክተር ስራን ለመፍጠር ሞር ከባድ ነው ገባ ብዙ አመት ይፈጅባል ማሟላት ያለብህ ሪኳየርመንቶች ሞር ናቸው እናም ግን ደሞ ለጉሊት ደሞ ለመስራት ከፈለክ ደሞ ስቲል የሚያስፈልጉ ነገሮች አሉ ግን የኮንትራክተሩ ነው ያል ግን ያስፈልገም ስለዚህ ምን ያህል ይከብዳል ይቀላል ነው መሰለኝ እንጂ በሁሉም ፊልድ ላይ መስራት ምን ይችላል ይመስለኛል በምን አችልም እስኪ አንተ ወይም ካሰብ በዛ አልጠይቅ ማችልበት ምን አለ ማይ ማችልበት ሳይሆን ላይክ በጣም ለምሳሌ እንዳልከው አንዳንድ ፊልዶች ላይ ስራ በራስ ስራ ፈጠራ ለመጀመር ቀላል ለምሳሌ ሜዲካል ዶክተር ብትሆን ስራ ፈጠራ ለመመስረት ከዛ በኋላ you have to be unique በጣም ምክንያቱም በዛ ፊልድ በኩል መፍጠር የምትችለው እንትን ላይክ ያቆማል ራሱ የሆነ ሊምድ አስፈልጋል ላይክ በጣም ሪስኪ የሆነ ፊልድ ስለሆነ ብዙ እንትኖች አሉ ማለፍ ያለብህ ስታንዳርዶች አሉና እሱ ትንሽ ከባድ የሚያደርገው ይመስለኛል ነው ያ አንዳንድ ፊልዶች ስራ ለመፍጠር ይቀላሉ ብያስባለሁ ያ በጣም ነው የሚቀሉት ግን የስራ ፈጠራ ማለት ምን ማለት አሁን ላይክ ፋርማሲ መክፈት ስራ ፈጠራ ነው እንዴ? እኮ ስራ ፈጠራ ነው ነገር ነው። አይ ቲንክ ስራ ፈጠራ ማለት የራስህን ገቢ ፈጥረህ እንደገና ደግሞ ለሶሳይቲ
give back ስታደርግ ስራ ፈጥራል ማለት ነው basically ሱአንተ አሁን ያልከው ነገር በጣም እንትን ነው ስራ ፈጠራ ማለት ለኔ ይሄ ነው ምንድነው ስራ የራስን ገቢ ምንጭ በራስ እየሰራ እንደገና ደግሞ ለሶሳይቲው give back ያደረክ ነው ኦኬ ስራ ስትፈጥር ይሄንን ነው basically ያደረክ ያለው give back ስታደርግ ለcommunityው የዛ ክፍያክ ስራክ ነው ማለት ነው ስለዚህ ሱቅ የከፈተም ኢንተርፕረነር ነው ማለት ነው of course በርምንጅ ጀብሎ ኢንተርፕረነር ነው ያሱስ ፋማ አዎ ምክንያቱም የራሳችሁን ኢንካም ነው እነሱ ናቸው በጣም ጎበዝ ኢንተርፕረነሮች ሚዲያ ላይ ግን ኢንተርፕረነር የሚባለው የሆነ ፍላሽ ነው እሱ ነው ለኔ ፈለኩት ያ የተለመዱ የሥራ ዘርፎችን ከተቀላቀል የነጋዴ ነው የምትሆኑ ቢዝነስማን ነው የምትሆኑ እንጂ ኢንተርፕረነር አትሆኑ you don't go hand in hand like businessman and entrepreneur ይሄዳሉ አይሄዱም ሳይሆን የተለመደው ነው የተለመደው ኢንተርፕረነር ለመባል ምንድነው አማርኛ ቃል አለው የሥራ ፈጣሪ ለመባል የራስን የሆነ ዩኒክ የሆነ ነገር ይዘው መምጣት አለብህ ኢቭን አንድ አይነት ኦሬዲ ኤግዚስት የሚያደርግ ሲስተም ቢዝነስም ቢሆን በሆነ መልኩ ቀይረው ይዘው ብትመጣ ነው ልትባል የምትችለው በያስባለው ካልሆነ ያው I think in the definition of mostly in the በዛም መረዳት ምን ይችላል ይመስለኛል እና አሁን ግን ቀደም ዳግም ያለው መፍጠር የሚችሉና የማይችሉ ዲፓርትመንቶች አሉ ስራ ወይስ ሁሉም ይችላል ወይስ you can go like ከተማርክበት እንትንም ወደ ስራ መፍጠር አትችልም ወይስ ይችላል ሶስተኛ ጥያቄ ደግሞ ምንድነው ኢትዮጵያኖች ስራ ይንቃሉ ወይ በጣም ምንም ጥያቄ የለውም ስራ መናቅ ሳይሆን ክፍያውን መናቅ ይመስለኛል አዎ ግን ክፍያውን ንቀህ እኮ ዜሮ ካውን ምን ዋጋ አለው እዚህ ሀገር የሆነ ለምሳሌ ተመርቀ ሆተ እዚህ ሀገር ላሰራት ይችላል መንገድ ትረግጥ ባል አጠርግ ይችላል ምክንያቱም ያው የሚከፈለው ወርዝ አይደለም በሚለው ማለት ስለዚህ እሱን ከመሰራ በትተኝ ይሻላል እጭ ብትሄድ ግን መንገድ ትጠርጋለህ $100 ነው የምታገኘው ብሩ እንጂ ስራውን ሳይሆን እየናቀ ያለው የሆነ በቃ ብሩን ነው እየናቀ ያለው በያስባል ግን ምንም ሳይኖር ብር መናቀ እንዴት ነው ነገሩ እንዴት ነው የሚሰራው ገባ ምንም ነገር ሳይኖር የሚያሳዝነው ፓርት እኮ እሱ ነው ይሄ ነው ስራ ንቀት የሆነበት ምክንያት ይሄ ነው ገባ አይደለ የሆነ ተኝታ ያንን ብር ዝም ብለህ ልትወስድ ይችላል ገባ ምንም ትንሽ ብር ቢሆን ማለት ነው ግን አንተ ከመስራት ይልቅ አይ እኔማ እንደዚህ አይነት ስራ እኔ እንደዚህ ምናምን ኤክስፒሪየንስ አለኝ ሰው እኔ እንትና ምናምን እንደዚህ አይነት ስራ እንድሰራለሁ ምናምን ይላል ግን ኦልተርኔቲቭ ሳይኖር አማራጭ ሳይኖር ምርጫ ኑሮ እኮ እንትን ብታደርግ ገባ ቤገርስ ካንት ቢ ቹዘርስ በቃ በቀላሉ እነ ግን እኔ ችግሩ ቢመስለኝ ምን እንደሆነ ታውቃለህ ለምሳሌ አው ሙቪ ላይ ምናምን አይተህ ከሆነ ትራንሽ ልጆች ምናምን በራቾ ላይ ሌመን ምናምን ይሸጣሉ ሎሚ የሎሚ ጁስ ምናምን ቤተሰቦቻቸው ያበረታታቸዋል እንደዛ እንዲያደርጉ አውጥተው ምናምን በር ላይ የሆነ ባነር ምናምን ነገር ያራሳቸውን ኢንካም ቢት ማኔጅ ማድረግ እንዳለባቸው ከዛ አሁን እሱ ትልቅ ብር ነው ሆኖ አይደለም ፕሮባብሊ ቺፐር ከዛው የለመዱ እንዲመጡ ነው አሁን እኛ ጋር አሁን ከሃይ ስታተስ ያለው ሶሳይቲ አይደለም እናወራው ይሄ ሃይ ክላስ የሚባለውን ኢትዮጵያ ውስጥ ያለውን ሶሳይቲ አይደለም ምክንያቱም ኦሬዲ የራሳቸው ስታብሊሽድ ሆነ ቢዝነስ ላላቸው እነሱን እናወጣ ሎወር እንትንም ያለውንም እናወጣ ምክንያቱም እሱ ክላሱን አስብ የፈለገውን ሰርቫይቭ ለማድረግ ሲል የተገኘውን ይሰራል አዎ አሁን አቨሬጅ ሚድል ክላሱ ላይ ካየህ ግን አብዛኛው ሰው ስራ ይንቃል ኢንክሉዲንግ ቤተሰቡን ጨምሮ ማለት ነው ምክንያቱም ልጆቹ አሁን እኛ ሀገር ስንት አመቱ ላይ ነው ሰው ወጥቶ የሚሰራው ሼም እኮ አይ ተኮነ ሌላ ቦታ እኮ ላይክ 14 15 አመቱ ኦሬዲ ከበገቤት ሰባቸው ብር መቀበል ተተዋል ሄደው ይሰራሉ ምናምን ነገር ምናልባት እዚ የሰራ አይደለም ይለም ምናምን ልትል ትችላለህ ግን ከተንንሽ ነገሮች ጀምሮ ቤተሰቦቻችን ቢያበረታቱ አይ ቲንክ ግን ለከ ዛ ምን አይነት የሚሰሩት ስራ የሆነ አቬለብል ነው ገባ እዚህ ግን ለተላልቆቹ ማልተገኘም ለምሳሌ በየሆነ 16 አመት ምናምን ሲሆኑ አንድ ሰው የሆነ ስቶር ውስጥ ምናምን ዲሳይድ ያደረጋል ኦር ላይክ እንግዳ ሲመጣ ማስተናገድ ሊሆን ይችላል ሱፐርማርኬት ውስጥ አንደዚህ አይነት ስራዎች ይሰራሉ እዚህ እነዛን ስራዎች የሚሰሩ ሰዎች በትክክል ተፈልገው ተቀጥረው የሚሰሩ ሰዎች ናቸውና የሆነ ለ እንዲለምዱ ተብሎ ለልጆች የሚጠው አይነት ስራ አይደለም አይ ቲንክ እሱም ለከዳ በጣም
ለማን ምን ምን አይነት ስራ ምን አይነት ስራ ለልጅሽ ትዋል ኩፋሮና እንትኑላ በወረፋ ነው የሚሰራ እዚህ የሥራ ጥረት በጣም ስላለ እዛ በእንደ ኢንተርፕረነርሺፕ ትሬኒንግ እንትን ይደረጋሉ አሁን አሁን አንተ ሱቅ እንትን እንዳልከው ይሄ ራሳቸውን ትንሽ እቃዎች አዘጋጅተው መሸጥ ምናምን አይተኮነ በሶሻል ሚዲያ ኢንፍሉዌንሰር ያላቸው ፓረንቶች ያላቸው ደግሞ የህፃናት እቃዎችን ምናምን ማስተዋወቅ ምናምን ከዛ ያንን ገንዘብ እንዴት እንደ ሰርኩሌት እንደሚያደርጉት መማር ምናምን አለና እዚህ ያንን ለመማር የሆነ ስታንዳርዳችን የሶሳይቲ ስታንዳርዳችን ከፍ ማለት አለበት ለእነሱ ተብሎ የሚተው አይነት ስራ መኖር አለበት ምናምን የክረምት ስራዎች ተብሎ መጀመር አለባቸው ለምሳሌ አይ ቲንክ የሆነ አሁን በእኛ ሀገር ኮንሰፕት ካመጣ ነው ምናልባት በህብረተሰቡ ላይ ነው ይሄ ማበረታታት ማለት ከቢዝነሶቹ ሳይሆን ህብረተሰቡ አሁን እድር ምናምን ምናምን ይሉን ነገሮች አሉ አይደል እዛ ላይ የሆነ ስራ ቢሰሩ ልጆቹ ከዛ በኋላ እድሩ ቢከፍላቸው ያንድ ሰፈር ማህበር አለ አይደል እየዞሩ ሆነ በቃ አሁን ኮብልስ አበባ ማጠጣት እንደዚህ አለ አይደል እንደዚህ ነገሮችን ማበረታታት በህብረተሰቡ ላይ ይቻላል በቃ አንድ አካባቢ ላይ አሁን ለምሳሌ አንድ ሰፈር ጋር 20 ቤቶች ካሉ እዛ 20 ቤት ያሉት ልጆች የቤቱ ልጆች እየዞሩ ውሃ ያጠጡ አበባ አዎ ተራ ቤት የተሰጣቸው በቃ መኪና ካላቸው መኪና ያጠጡ እንትን ይማሩበታል ኤቲክስ የሚሰራ ኤቲክስ ይማሩበታል ገንዘብ ያገኙበት ነው በራሳቸው ገንዘብ ይፈልጉት ነው ሰው አይጠብቁ ቀጣይም ደሞ ሌላ ስራ አድገውም ደሞ ሌላ ስራ ሲያገኙ ይሄ ትንሽ ብር ነው ትልቅ ብር ነው አይሉ ስራ ነው ምንድነው ብልጥ ነው ሞኝ ነው ያዞን ይዞ ያለቅሳል ምናምን ይባላል ብልጥ ያዞን ይዞ ያለቅሳል ብልጥ ያዞን ይዞ ያለቅሳል አሁን ያገር ችግሩ ሞኝ እንዴት ነው ያዞን ይዞ ያለቅሳል ሞኝ ምንም ሳይኖረው በቃ ዝም ብሎ ያለቅሳል ይባላል ሌላም ጣያለ ማለት ነው አንዱንም ሳይዝ ያዙትን ይዘው የተሻለ ነገር ይፈልጋሉ አሁን ያገር ችግሩ ምን መሰለ አሁን ሚድል ክላስ ላይ ነው ማውራ ምንም ሳይኖረው ወይም በቃ ቤተሰብ ጋር የኖረ ብቻ የ3000ና 4000 ብር ደሞዝ ሲመጣ አይን ይሄን አላመት ተምቼማ 5 አመት ዩኒቨርሲቲ ተምሬ 4000 ብር ደሞዝ ይላል ከዛ ሄዶ ከናቱ የቀን 100 ብር ይጠይቃል ገባ ደሞ ለየስራ የሚሰጡ አይነት የስራ እንትኖች የሉም ላልከው ስላልተለመደ ነው እንጂ በጣም ብዙ የስራ እንትኖች አሉ መፈጠር ያለባቸው አለ ለምሳሌ እኔ ባደኩበት አካባቢ ለምሳሌ ሸንኮራ እንሸጥ ነበር ስራ አይደለም ሆኒ ላይክ ፍታስበው የሆነ ሎን እንትን ተብሎ የተዘጋጀ እንትን አይደለም ኤኒዎን ማንንም ተነስቶ ማድረግ የሚችለው ነገር እንትን ምንድነው ልጆች ምናምን ድሩ አላቀም አሁን ካለ ቆርኪ በቆርኪ ተጫውታችሁ ታቃላችሁ እንዴ ያሽከረከርከው ነው ደቀነው በዲንጋይ በዲንጋይ መምታት እሱ ይሰበሰብና ተበስቶ በሽቦ የጀበና ማስቀመጫ እሱ ይሸጥ ነበር እኛን ሸጥ ነበር እሱን እየሰራ ስለ እንደዚህ አይነት ነገሮች ቢሰሩ ያውን ትልቅ ነገር አይደለም ግን ሊሰው በጣም ፕሮቴክት ሰው ሊስትሮ ቢሰራ ምን ችግር አለው በረምብ እንደው ያገኛል ክረምት ላይ ያውን የሆነ ልጅ 14 15 አመት ልጅ ወጥቶ ሊስትሮ ቢሰራ ያ ሚሰራ ሰው እኮ አለ ግን ደግሞ የሆነ አሁን አንተ ያልከው ሚድል ክላስ ሲመጣ ደግሞ እሱን ያልኩ እሱን ነው ማለት ማህበረሰቡ ስላለ መደው ማለት እሱን ሰዎች በጣም የሆነ ራሳቸውን የሆነ ስታንዳርድ ላይ ያስቀምጡና የሆኑ ስራዎችን በሆነ ስታንዳርድ ዲፋይን አድርገዋል ሰው ከዛ በታች ከሆነ እኔ አልሰራም ይሄ እንንተና ስራ ነው ምናም ይባሉ ነገሮች አሉ። እዚህ ነገር የተቀየረ ምን ነው ስንዳረኩት አቃለ አሁን እነዚህ ራይድ ፈረስ ምናም የሚባሉት ነገሮች ሲመጡ አሁን ታክሲ ሹፌር ምናምን ነገር የሚባለውን ብዙ ሰው የሚሰጠው አይነት እንትን አለ ገባ ታክሲ የሚነዳ ሰው እንደዚህ አይነት ሰው ነው ምናምን ከዛ ራይድ ሲመጣ ግን የራስን ገንዘብ ለምደ ከመጣ የሆነ ሰዓት ላይ ወጥተ ስራ ስታጣ እንዴት አድርገህ ነው ገንዘብ መሰራው ብለ ማሰብ ትጀምራለህ አሁን እኮ ስራ አጡም የበዛው ቀደም እንዳልኩ ልክ ነው ስራ ክሬት ለማድረግም ትንሽ ከባድ የሚሆኑባቸው ኬዞች አሉ ያ ነገር ማርኬት አለ ወይ ያንን ወደ ማርኬት እንዴት አቀርበዋለሁ ሌላ ምንም ፎርሙላ የለውም እኮ ሀብታም ለመሆን ነው ቢዝነስ ነው በማር ያለብህ you know how product እንዴት ነው የምትሸጠው ምናምን አሁን ጥሩ ፖይንት ጋር መጣልኝ ለምንድን ነው ትምህርት ቤት ምናምን እነዚህ ነገሮች ማንማረው አሁን ኢኮኖሚክስ ትማር ፊዚክስ ኬሚስትሪ ባዮሎጂ ትማራለህ ያ ለምንድን ኢኮኖሚክስ
ሙዚቃ ተማራ ለምንድነው ቢዝነስ ይሌል ሙዚቃ ስዕል ምናምን ታች ክፍል ደሞ ይላል ስዕል ምናምን ሙዚቃ ስዕል አክሽን ኢን ዘ ሪል ወርልድ ያለው ነገር ግን የትኛው ነው በገንዘብ ነው የምትገበያየው አይደለ